سلام يجزاهر بيت سبوتش ندمنا لاتشو ندمنا دراتشو يه كهالي يمت ملكتوت فيديو تنش تمرت يمسطن يونال بي تسفارا قالو وندماتشن بينيام يقدمو باستر ينبرون ود توادو منت يمت وندماتشن يمياناساتشو طياقيوچ است اندو قباميرون يشطال وينو او قباميرون ايشطم بمانيو مؤمنج اياظم دياقون مراسو ليزو ايچيلم كاهن نو ميزو سلازيخ استي امين ناقرون نسمانا كزاني مسات اول مرس دمو تهيالاتشو ممير جرماننا ليروتون ان ممير تشفاين سكاوام اندان دوش اكور رفاتشو اندان دوش اندواشوم اسمسلاتشو انو فيديو زيقام ميرونو تشادلو كبا ميرونو تشادلو مسكالو كبا كبس فالي جيرالبين ورا سبسكرايب او بيني لك ايدلم كباميرون ايشتم انديهم دغمو كباميرون مئمن گستو يزو مهد ايچيلم گن كباميرون تبلو يميشطو سو اهون ياييهو كباميرون نو وای نو بافو سله تناگرو كباميرون نو وای ميلون ياييه بزاوم ايهنن لاساي سله فلكو نو نزي متياچو ترموسوچ ني اهون ك የቅዱስ ጊዮርጊስ ስዕል ያለበት የመቤታችን የመጥምቅ ዮሐንስ እንዲሁም መቤታችን ከተወለደችበት ቦታ የመጡ ብልቃጦች ናቸው እንደሚታየው ናርዶስ ሽታ ነው የሚለው ናርድ ነው የሚለው ናርዶስ ማርያ መግደላ ይላል የመግደላ ወይ መቄዶንያ ለማለትም ነው እና የናርዶ ሽታ ነው ኢየሩሳሌም ይላል ከስር ይሄንን በልማድ እኛ ጉባኤ ለሚመጡ ሰዎች ባንድም በሌላ መንገድ ተሳስተው ቀባሚሮን አለ ይላሉ ሚሮን ብሎ ማን እንዳሳሳተው ማን እንደተናገረው ማናቀም እና እኔም ራሴ ደንግጥ ነበር እንዴ አረባካቹ የቀባሚሮን አይደለም አባካቹ ጉባኤ ላይ መጣቹ ቀባሚሮን አይባልም ናርዶ ሽታ ነው የናርዶ ሽታ ነው ወይም ደግሞ መልካም ጠረን ያለው ከቅዱሳኖቹ ከሰማታት ቤተክርስቲያን ከወይራው ዛፍ ተቀምሞ የመጣ ከቀጠሉ ተቀምሞ የመጣ ካናዶስ ቀጠል ተቀምሞ የመጣ ነው እንጂ የሚሮን ዘይት አይደለም ብዬ ያስተማርኳችሁ ሁላችሁ ኮሜንት ላይ ግቡ ነው ጻፉ የዛሬ 6 አመት የዛሬ 7 አመት የዛሬ 10 አመት ሁሉ ግዜ ነው መናገር እንዲያውም በዚህ ነው መታወቀው ነው ስለዚህ ምንድነው ታዲያ ወንድማችን የቀድሞ ወንድማችን ያሁኑ ቀሲስ ኃይለ መለኮት ሆነዋል እንግዲህ እንዴት ነው ታዲያ ይሄን የተናገሩት ልትሉት ይችላልላችሁና እዚህ ጋር እኔን ምጋራቸው ነው ወንድማችን ነቢኒን ሌሎችንም ወንድሞች ምጋራቸው ነገር ብለው ልክ ነው ቀባሚሮን ማንንም ሰው አይሸጥም ምንም ገስቶ አይሄድም በማስተዋቂያ ማለላችሁ ንጉዝ ተብሎ አይነገርም ግን ቀባሚሮን የምትለዋን ቃላት ካፋቸው ያወጡት በተለመደው ምመኑ በሚናገረው ቃላት ተለምዶ ቃሉን ተናገሩት ቀባቅዱ ስላለው ብሎ ሊሆን ይችላል ወይ ናርዶስ ሽታ ላለው ብሎ ሊሆን ይችላል ይሄንን በመንደነም ብላችሁ እኔና ቀሲስ ኃይለ መለኮት አብረን ወዲያውዲ እንንቀሳቀስ በነበርንበት ሰዓት የኔታቲውም ለኢንተርቪው በመንደርበት ሰዓት በተለያየ አገልግሎት ጉባኤ ላይ በመንገናኝበት ሰዓት ጉባኤው ላይ ህዝቡ ለምዶታል እንዴው ማንዳን ግዜ አረ ይሄ ነገር ከባሚሮን አይባልም ናርዶስ ሽታ ማለት እኮ ነው ምናምን ብለው ይሉታል እና ለምዶብን አፋችን ላይ እኔም የተሳሳትኩበት ጊዜ ሁሉ ነበር በፊት ነው ማለትቹ ናርዶስና ቀበለይ ወይስ አምጣልኝ እስቲ ከውጪ ለማለ ፈልጌ ቀባሚሮን ናርዶስ ማለት ነው እንዴ አዎ አይ ለምዶብን እኮ ነው ይያልን እንል ነበር እና ይሄ ከልማድ የመጣ ነው ግን ጥፋት አጥፍቷል ብዬ ማስበው የመጀመሪያው ጥፋት ያው አስተውለን መናገር ነበርብን ማስተቃቀው ሲለቀቅ ያ ምንም ታውት ሱቁ ላይ ማለት ነው ሁለተኛው ግን ኤዲተሩ የነቆ ሚዲያ ይመስለኛል ይሄን ቪዲዮ የለቀቀው የቀሲስ ኃይለ መለኮት ዩቲዩብ ቻናል ለቢለቀቅም የቀረጸው ግን ሌላ ሰው ነው እና ኤዲተሩ ነው የተሳሳተው ቀባሚሮን እንደማይሸጥ ያውቃል እና ይሄንን ከታርጎ ማውጣት ይችል ነበር
እኔ አሁን ለምሳሌ ኤዲት ሳረክ ገጠመኝን ከተቀረጽኩ በኋላ ላፊ የተናገርኳቸውን ሐሳቦች ቆርጣለሁ። ተናድጄ ተበሳጭቼ የምናገረውን ቃላት ቆርጣለሁ። እንዲሁም ተሳስቼ የተናገርኩትን ቃላት ቆርጣለሁ። ጥቅስ ራሱ ከተሳሳትኩኝ መናገር ይፈልኩት የማርቆስ ወንጌል ምዕራፍ 5 ከሆነ ግን ምዕራፍ 6 ካልኩኝ እሱን ቆርጬ አወጣለሁ። አንዳንዴ አልፈኝ ያመልጠኝና ይሄዳልና ወደ ህዝብ ከተለቀቀ በኋላ ይህን ነገር በስሜት ውስጥ ሆኜ ወይም ደግሞ ሳላስተውል የተናገርኩት ጥቅስ ነው መቆረጥ ነበርብኝ ብዬላለሁ። ስለዚህ በዚህ በኩል መሞገት ሳይሆን እንዴት እንደዚህ ሊሆን ቻለ ብሎ ሲጠይቁን የእውነት ማልክደው ነገር ቢኖር ኤዲተሩ መቆረጥ ነበርበት። ቀሲስም ያኔ ዲያቆን በነበሩበት ሰዓት የለቀቁት ማስተዋቂያ ነው በልምድ የተናገሩት እንጂ በትክክል ቀባቢሮን የሚሸጥ ሆኖ አይደለም። ሱቁ ላይ ቀባቢሮን ይሄ ነው የሚሸጠው። ይሄ ደግሞ ያው እናንተ ያመጣችሁልኝ ተማሪዎቼ ያመጣችሁልኝ ነው እንዳል የጎርጊስና የመጥምቅ ዮሐንስ የመቤታችን ነው በሙሉ እዚህ ላይ ያለው። ይሄው እንዲያውም ስዕሉ ሁሉ በብረት ታትሞ እዚህ ላይ አለ። ስለዚህ ይሄንን ነው አፍንጫ ላይ ሲደረግ ልብስ ላይ ሲደረግ በጣም ነው ደስ የሚለው ሽታው። ቀባሚሮን ነው ወይ ታዲያ ይሄ? ይሄ ቀባሚሮን አይደለም ማለት ነው። ይሄ ናርዶ ሽታ ይባላል። ከዚህ አንጻር ወንድማችን ቢኒ የተናገርከው ነገር ቀባሚሮን ይሄ ነገር ስተት አይደለም ወይ ስትል አዎ ስተት ነው። ዋሽቻለሁ ወይ ስትል አልዋሸህም ትክክል ነው። እዚህ ጋር የተናገርከው ያየኸውን የተናገርከው ግን ከምን አንጻር ይሄን ነገር ሊያደርጉት ይችላሉ? ካህን ከሆኑ ዲያቆንም ከነበሩ እንዲሁም ደግሞ በወቅቱ ማስተዋቂያ ሲለቀቅ እንዴት ያየ ነገር አያስተውሉትም ሲባል በግርግር መዝሙር ቤቱ ገና የተከፈተበት ሰሞን ስለነበረ እኔ መዝሙር ቤት ከፍቼ መስራት በጀመርኩኝ በአመቱ ይሁን በስድስት ወሩ ነው እዛ ጋር የተከፈተው። ስለዚህ በወቅቱ የነበረው ስሜት ምናልባት ይሄንን ነገር እንዳያስተውሉት ጋርዷቸው ሊሆን ይችላል እንጂ ትክክል ናችሁ። ስለዚህ ቀባሚሮን ሳይሆን ናርዶስ ሽታ ነው የሚባለው ማለት ነው። ይሄን እኔ በማስታወሰው አብረን ወደ ወዲህ በመንቀሳቀስበት ሰዓት እኔም ጋር ይሄ አፍስተት ላይ ይፈጠር ነበር። ጉባኤው ላይ በነበርንበት ሰዓት ቀባሚ እንትን ናርዶስ ሽታ ላለው ብዬ ሜሮን አረናት ሰዎች እናንተን ብላችሁ ታስለምዳችሁኝ እኮ እኔንም እያልኩኝ ሁሉ እታረም ነበር መልሰው ነበር። የስሙን ትርጉም አለማወቅ ሳይሆን በልማድ ማለት ነው። በልማድ አንዳንድ ነገሮችን እንለው ነበርና ከዚህ አንጻር ይሄንን መልእክት አስተላልፋለሁ።